ሀውዬ ኤጋ እብዲያ ከማለበ በእጅራ መርቂሌ መርቀሙ ዳፍቆ ቢረጅራ እጆሌም በበረዱንስ ቢደመዲ ጋን ሞጂ ናኖፍቴ ቴቴ ጅርቲ ኤጋ እጆሌም መነጅረን ሞ ማል ጀቻ ከጅረን ቤታ ማል ሞጎቻ ጅረኒ ምን ጀቻ ዋንጅረኒ ፊ ኤጋ እጆሌን አስፒረት ታርገምቱ ቱኒን ከፋሩ ቀቡ ፋሩ ይሳ ከሲር በቀቡ ሲር በሳ እጆሌ ካውኒን ሞ መቃንኬ እኙ እጆሌን ሲወልበሩ በርባድ ጀቻ ጋፈቻ ወል ጋፈቻ ዋሄድ እጆሌ ቲማ እጆሌን ስኑቲማ ወሊን ቱራ ምቲረ ሌሎዬ ሲቶለ ባይ ነቲ ቶለ ጅረ አኩማ ጀጣናም አዳ ኦሮሞ አርቲ ከሰጥት ካልሞ አልፈቃተ ጎዲናሌ ጎዲናሌ ንንዲዩ ካና ከሰጥሞ የሮ ጆልን ታታ አኒ ገልገለ ወልማ ሳኒ ወልቲ ማንለ ማቲ ወጅንስ ካወልንታ አኒ አሳንጅር ካማቲ ወጅንታ አኒ ናሰምለጅር ካናቡ አቀወሊ ገላቲ ዋን ማቲ ናሰውፊ ዋን ዳኢማኒ ፊ ጋሬ ዳ ወጅናሳን አዳዳን ቆደቴ ጅራ የቱ